ፊልሙ የሚጀምረው ከስድስት ወር በኋላ ውሃ ውስጥ የሰመጠውን ጁራሲክ ፓርክንን ለመመርመር ሳይንቲስቶች ለመመልከት ወደ ውሃ ሲገቡ እንመለከታለን። ሳይንቲስቶቹም ከሞቱ ዳይኖሰሮች ላይ የጥንት ናሙና ወደ ውሃው አናት ከላኩ በኋላ ውሃ ውስጥ ያላሰቡት ግዙፍ ዳይኖሰር ይመጣባቸዋል፣ እናም ሁሉንም ይውጣቸዋል። ይህን ሁሉ ሲመለከቱት የነበሩት ከውሃ በላይ የነበሩት ሳይንቲስቶች ለማምለጥ መጣር ጀመሩ። ከእነሱ አንዱ የሆነው ሰው ግን አንድ ዳይኖሰር ሲያራርጦ እናያለን። ነገር ግን ሰውየው በሄሊኮፕተር ለማምለጥ ሲሞክር ውሃ ውስጥ የነበረው ዳይኖሰር እዛው ይውጠዋል። ሌሎቹ ግን ማምለጥ ችለዋል። በቀጣዩ ትዕይንት ክሊድ ዲሪንግን እንመለከታታለን። ዲሪንግ በጁራሲክ ፓርክ ውስጥ ማናጀር ነበረች። አሁን ላይ ግን ዳይኖሰሮችን መንከባከብ ላይ ነው የምትሰራው። እንዲሁም ማልኮንንና ሉክውድ የተባሉ ሁለት ግለሰቦች ዳይኖሰሮችን ከስጋ በሎዎች ለይተው ለማዳን ሲስማሙ እናያለን። ዳይኖሰሮቹን ለማዳን በመጀመሪያ ብሉ የተባለችውን ሴት ዳይኖሰር መላመድ እንዳለባቸው ስለተረዱ በዚህ ነገርም እውቀት ያለው ግሬዲን አስማምተው ወደ ቦታው ለመሄድ ከላብራቶሪ ቴክኒሽያን ጋር ተነጋግረው ወደ ቦታው ሄዱ። ቦታው ላይም ሲደርሱ በዛ ያሉ ወታደሮችና የሚያርፉበትን ካምፕ ከጎበኙ በኋላ ወደ ጁራሲክ ወርልድ ምርምር አቋም ሄዱ። ምርምር አቋሙ ውስጥም ሁሉም ብሉ የተባለችውን ዳይኖሰር ለመፈለግ ተስማምተው ግሬዲም ወደ ጫካው ገባ። ብዙም ሳይቆይ ብሉ ከጫካው ዘላ ወጥታ ግሬዲ ማሰራራት ጀመረች። ግሬዲ ግን ለማላመድ ሞከረ። በመሃል ግን ሌላ ዳይኖሰር በመምጣት ከብሉ ጋር ይጣላል። ብሉም ለመነሳት ስትሞክር ወታደሮቹ ማደንዝያ በሚለቅ ሽጉጥ መጀመሪያ ብሉን እዚያን ደግሞ ግሬዲን መቷቸው። ከግሬዲ ጋር የነበሩ ሰዎችም ሽጉጣቸውን አጥተው ቢያስፈራሩም ወታደሮቹ ብዙ ስለነበሩ ሽጉጣቸው እንዲጥሉ አደረጓቸው። ወታደሮቹም እነ ዴሪን ከእሳተ ጎመራ ከስር ባለው የግንኙነት ክፍል ውስጥ ቆልፎባቸው ሄዱ። እነ ዴሪንግም ለመውጣት እየሞከሩ ባሉበት ሰዓት ባሪዮኒክስ በሚባለው ስጋ በል ዳይኖሰር ከኋላቸው በመምጣት ለማጥቃት ይሞከራል። ግን እሳተ ጎመራው እንዳያልፍ ያደርገዋል። እነ ዴሪንግም በድንገተኛ በር ወጥተው ዳይኖሰሩ ላይ ዘጉበት። ግሬዲ ከወደቀበት ይነቃል። ግን መርዙ ሰውነቱን ፓላራይዝ ዳርጎ ስለነበረ ግዙፉ ሳር በል ዳይኖሰር እስከሚያስደነግጠው ድረስ ራሱ ፈዞ ነበረ። ወዲያው ግን እሳተ ጎመራው ፈንድቶ ግሬዲን አስነሳው። ግሬዲም ተነስቶ መሮጥ ጀመረ። በመሃል ግን ከነ ዴሪንግ ጋር ተገናኝቶ አብሮ መሮጥ ጀመሩ። ግሬዲ ነግ ዴሪንግን በማይሰበረው ማንቀሳቀሻ ውስጥ ሊያስገባቸው ሲል ሲሪክስ የሚባለው ስጋ በል ዳይኖሰር መጥቶ በአጠገባቸው በነበረው ዳይኖሰር ጋር መፋለም ጀመረ። ፍራንክሊንና ዴሪንግ በመጓጓዣው ላይ ሲያመልጡ ግሬዲ በእግሩ መሮጥ ቀጠለ። ዳይኖሰሮቹ ደግሞ ከኋላ እየተከተሉት ነበር። ውሃ ዳርቻው ላይ ያሉ በዛ ያሉ ዳይኖሰሮችን እየወሰዱ እንደሆነ ስላዩ ተደብቆ የሚሆኑን እያዩ ነበረ። ሰዎቹ ዳይኖሰሮቹን ይዘው ከቦታው ሲያመልጡ እነ ክሬድም አንድ መኪና ላይ በመንጠላጠል ያመልጣሉ። የወታደሮቹ አዛዥ የሆነውም ኤሊግን ወታደሮቹ ምንም ጥይት ሳያባክኑ እንዳያመጡለትና ለገበያ ለማውጣት ስለፈለገ በስራቸው አልተደሰተም ነበረ። ትዕይንቱም ሲቀየር የኤሊ የንግ ልጅ የሆነችውን ሜይሲ የሚያወሩት ስትሰማ እናያለን። ሁለቱም ሲያወሩትም የነበረው የተቀሩትን ዳይኖሰር ተጠቅመው ኢንዶራፕተር በተባለው ዳይኖሰር ለወታደራዊ ተልዕኮ ስለሚሆን ዳይኖሰር ለማዘጋጀት ነበረ ውይይታቸው። ይህን የሰማችው ሜሲም ለድሮ ማናጀር የነበረው ቤንጃሚን ነገረችው። ቤንጃሚን ግን ችላ ብሎ ወዲያው ወደ አልጋዋ እንድትመለስ ነገራት። ቀጥሎ ግሬዲና ብሉ ወዳለችበት መኪና ውስጥ ገብተው ብሉ የተመታችበትን ቦታ ለማከም እየሞከሩ ነበረ። ነገር ግን ብሉ ደም ያስፈልጋት ነበረ። የብሉ ደም ግን ከአስፈሪው ትሬክስ ላይ ነበረ ማግኘት የሚቻለው። ግሬዲ ትሬክስ ያለበት ኮንቲነር ውስጥ ገብቶ በጥንቃቄ ደሙን ወስዶ ሊወጣ ሲል ቲሬክሱ ነክቶ መጮው ጀመረ። ዴሪንግም የዋለኛው በር ከፍታ ክሬዲ ማስወጣት ችላለች። ያመጡትንም ደም ለብሉ ከለገሱ በኋላ ለመውጣት ሲዘጋጁ ፍራንክሊንን አንዱ ጠባቂ ይዘዋል። ፍራንክሊን ሰራተኛ እንደሆነ አሳምኖት እቃ ማጓጓዝ ጀመረ። ክሬዲ ደግሞ ብሉ ያለችበት መኪና ሊነዳ ሲል የወታደሮቹ አለቃ ያዘው። ሜሲ ደግሞ ወደ ላብራቶሪ ገብታ ክሬዲ ዳይኖሰሮችን ሲያለማምድ የቀረጸውን ቪዲዮ እያየች እያለ ኢሊ ሲመጣ ተደብቃ ማዳመጥ ጀመረች። ሁለቱ ሲሄዱ ተከትላ ኢንዲራፕተሩ የታሰረበት ክፍል ገብታ እያለ ከኋላዋ ኢንዲራፕተሩ ሜሲን ሲነካት ደንግጣ ትወጣለች። በመሃል ግን ኤሊ ሜሲን ያዛትና ክፍሏ ወስዶ ቆለፈባት። እዛም ኤሊ ከቤንጃሚን ኢንዲራፕተሩን ለመውሰድ ፍቃዱ ሲጠይቀው እምቢ ስላለው ቤንጃሚን አፍኖ ይገለዋል። በቀጣዩ ትዕይንት ላይ ኢሊ የፓርኩን አባላት ሰብስቦ ሊሰሩት ስላሰቡት ኢንዲራፕተሩ ኃይለኝነትና ተቃሚነት ሲያወሩ ያስመለከተናል። ወዲያውንም ኢንዲራፕተሩን ለማሳየት በብረት አስረው አመጡት። ስለ ኢንዲራፕተሩም ጥንካሬ ማውራቱን ቀጠለ። ሜሲም ከተቆለፈባት ክፍል ወጥታ አያቷ እንደሞተ አየች። ግሬዲ የለቀቃትን ትንሽዬ ዳይኖሰር ከኢሌቬተሩ ሳያስቡት ወጥታ
የተሰበሰቡትን ወታደሮች መፍጀት ጀመረች። ክሬዲም ከወታደሮቹ ጋር መፋለም ጀመረ። ክሬዲም አምልጦ ኢንዲሮፕተሩን ከመጮው አረጋጋው። ነገር ግን የወታደሮቹ አለቃ ኢንዲሮፕተሩን በማደንዘጃ ከመተው በኋላ ሲወርቅ ወደ ታሰረበት ገብቶ እየነካካው ያለ ኢንዲሮፕተሩ በድንገት ነቅቶ ሰውየውን በላው። ይህን ያየው የኢሊ ረዳት ወደ ኢሊቬተሩ ሲገባ ብዙ ሰው ተደብቆ ነበረ። በመሃላቸውም አንዷ ሴት አውጥቶ ኢንዲሮፕተሩ ለመሸወድ ሞከረ። ኢሊቬተሩ ዳይኖሰሩ ሳይመጣ ተዘጋ። ነገር ግን ዳይኖሰሩ ብልጥ ስለነበረ የኢሊቬተሩ ሲስተም አበላሽቶት በሩንም ከብቶት ሁሉንም ጠረሳቸው። ዴሪንግና ክሬድም ሜሲን አግኝቷት ሊወጡ ሲሉ ኢሊ ከሁለት ጠባቂዎች ጋር መጥቶ አስቆማቸው። ሳያስበው ግን ኢንዲሮፕተሩ ከመሃላቸው አንዱን ወሰደው። እነ ክሬድም ከቦታው ማምለጥ ጀመሩ። ፍራንክሊም ከላብራቶሪ ውስጥ እንደ ላብራቶሪስት ሆኖ ጓደኛውን ለማስመለጥ ኃላፊውም በመርዝ ወቅቶ ገደለው። ጋርዶችንም ሁሉ የታሰረችበትን በር ከፍቶ አስገደለችው። ፍራንክሊም ጓደኛውን ይዞ ቦታው ሳይፈነዳ በፊት አመለጡ። እነ ግሬድም ከኢሊ አምልጠው ወደ ሙዚየሙ ገቡ። ሙዚየሙ ውስጥ ግን ኢንዲሮፕተሩ እንደነበረ ስላወቁ ትልቁ የዳይኖሰር አጥንት ስር ተደበቁ። ቆይቶም ኢንዲሮፕተሩ ያሉበትን ቦታ ስላወቀ ቦታውን ድብልቅልቅ አረገው። ክሬድም ከመስታወቱ በኋላ ተደብቆ መብራቱን አጥፍቶ ተቀመጡ። ፍራንክሊንና ጓደኛው በላብራቶሪ ውስጥ በኮምፒውተር የሚንቀሳቀስ ሃይድሮጅን እንዳለና አሲዱ ከተሰራጨ ሁሉንም ድራጎኖች እንዲገል አዲስ ሲስተሙን ከአዲስ አስጀመረ። ባንዴ እስካሁን ድረስ ከቆያችሁማ ቪዲዮ ተመችቷቸዋል ማለት ነው። ታዲያ ለምን ላይክ አታረጉ? እኛን ለመደገፍ ብቸኛ ልታረጉልን የሚችሉት ነገር ቢኖር ላይክና ሰብስክራይብ ማድረግ ብቻ ነው። ቪዲዮን ስላቋረጥኳችሁ በጣም በዛ ሰዓት እነ ክሪድ የነበሩበት መብራት ሲበራ ኢንዲሮፕተሩ እንደገና እነ ክሪድ ስላየ ማጥቃቱን ቀጠለ። ዴሪንግንም እግሯን በጥፍር ስለወጋት መንቀሳቀስ አቃታት። ሜሲም ወደ ክፍል ገብታ ተደበቀች። ግሬድም ዴሪንግ ላይ የነበረውን ግንድ አንስቶ ሜሲን ለመፈለግ ከመሄዱ በፊት ከዴሪንግ ጋር ይሳሳማሉ። ኢንዲሮፕተሩ የቤቱ ጣራ ላይ ወጥቶ የሜሲ ክፍል ገባ። ሜሲንም አይቷት ስለነበረ በቀስታ ሊነካ ሲል ክሬዲ ደርሶ በሽጉጥ ኢንዲሮፕተሩን መምታት ጀመረ። ኢንዲሮፕተሩ ግን አልተጎዳም ነበረ። በዛ መሃልም ብሉ የተባለችው ዳይኖሰር መታ ከኢንዲሮፕተሩ ጋር መፋለም ጀመረች። ክሬዲም ሁለቱም ሲፋለሙ ሜይሲን ይዞ ማምለት ጀመረ። ጣሪያ ላይ ያሉ ዴሪንግ ኢንዲሮፕተሩ ቀይ ሌዘር መብራት ስለሚከተል ካለበት እንዲዘለ ብላ የሽጉጡን መብራት ክሬዲ ላይ ስታበራ ኢንዲሮፕተሩ ዘሎ ወደ ታችኛው ክፍል ሊወርቅ ሲል የጣሪያውን ብረት ይዞ ተንጠልጥሎ ሊወጣ ሲል ብሉ በድንገት መታ ኢንዲሮፕተሩን ከተስከነበረው አጥንት ጥላ ገደለችው። በፊልሙ መጨረሻም ሃይድሮጅን ሲናይዱ ዳይኖሰሮች ሳይገላቸው በፊት ለማስወጣት ዴሪንግ ቀዩን በተለተጫን ስትል ክሬዲ ዳይኖሰሮቹ ከወጡ ዓለምን እንደሚያጠፉ እየነገራት እያለ ሜይዚ በተኑን ተጭና ሁሉንም ዳይኖሰሮች አስወጣቻቸው። አደገኞቹ ትሪክስ ዳይኖሰሮችም አደናቸው ሲቀጥሉ ተመልክተን ፊልሙ ይጠናቀቃል። ቤተሰቦቼ ፊልሙን ያያችሁትን ይመስላል። በሌላ ፊልም እስከምንገናኝ ቸር ቆዩልን።